ሰላም ተነስተልን የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤ ቀርበያለሁ እመቤት አክሊሉ ነኝ እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ የኢትዮጵያ ሰብአዊ መብቶች ኮሚሽን በሀገሪቱ በተቋቋሙ ምርጫ ጣቢያዎች ለመገኘት የሚያስችለውን የኢለፍ ካርድ ቢጠይቅም በምርጫ ቦርድ መከልከሉ ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን መጪውን ምርጫ ከሰብአዊ መብት አንጻር ለመታዘብ ዝግጅት አድርጎ በሀገሪቱ በተቋቋሙ ምርጫ ጣቢያዎች ለመገኘት የሚያስችለውን የኢለፍ ካርድ ቢጠይቅም ምርጫ ቦርድ የተጠየቀውን የኢለፍ ካርዱን ለኮሚሽኑ እንደማይሰጥ ህግ ጠቅሶ መከልከሉ ነው የተሰማው። ምርጫ ቦርድ ኮሚሽኑ ላቀረበው የኢለፍ ካርድ ጥያቄ ሰኔ ሰባት ቀን 2013 ዓ.ም በጽሁፍ ምላሽ መስጠቱን የዘገበው ሪፖርተር ጋዜጣ ቦርዱ በሰጠው ምላሽ በፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ አንቀጽ 123 ድንጋጌ መሰረት ቦርዱ በምርጫ ጣቢያ ተዘዋውሮ መታዘብ እንዲችሉ የኢለፍ ካርድ ይሰጣቸዋል ተብለው ከተገለጹት አካላት መካከል የኢትዮጵያ ሰብአዊ መብት ኮሚሽን አለመገለጹን በምክንያትነት የሚጠቅስ መሆኑን አመልክቷል። ቦርዱ በሰጠው በዚህ የጽሁፍ ምላሽ መሰረት በምርጫ ጣቢያዎች ለመገኘት የኢለፍ ካርድ የሚሰጣቸው ለፖለቲካ ፓርቲዎች ተቀማጭና ተዘዋዋሪ ወኪሎች፣ ለምርጫ ታዛቢዎች፣ ለጋዜጠኞች መሆኑን በዚሁ አዋጅ እንደተጠቀሰና ትርጓሜም እንደተሰጠው አስረድቷል። በመሆኑም የኢትዮጵያ ሰብአዊ መብት ኮሚሽን በቦርዱ የኢለፍ ካርድ ይሰጣቸዋል ተብለው በአዋጁ ከተጠቀሱት ውስጥ የሚገኝ ባለመሆኑ ቦርዱ የኢለፍ ካርድ መስጠት እንደማይችል አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ምርጫ ቦርድ የሰጠውን ምላሽ በመቃወም ቦርዱ ውሳኔውን ዳግም ገምግሞ ማስተካከያ እንዲያደርግ መጠየቁን ዘገባው አመልክቷል። የኢትዮጵያ ሰብአዊ መብት ኮሚሽን በምርጫ ወቅት የሰብአዊ መብቶች አጠባበቅና ክትትል የማድረግ ስልጣን በተሻሻለው የኮሚሽኑ ማቋቋሚያ አዋጅ 1224 ህዝባር 2020 በአንቀጽ 611 ድንጋጌ የተሰጠው መሆኑን እንዲሁም ማንኛውም ሰው ለኮሚሽኑ ስራ አስፈላጊውን ድጋፍ የመስጠት ግዴታ በዚሁ አዋጅ 39 የተጣለበት መሆኑን በመጥቀስ ቦርዱ ውሳኔውን እንዲያስተካክል ጠይቋል። ቦርዱ የሲዳማ ህዝብ ውሳኔን ባከናወነበት ወቅት ለኮሚሽኑ አስፈላጊውን የኢለፍ ካርድ መስጠቱን በማስታወስ ቦርዱ አሁንም አስፈላጊውን የኢለፍ ካርድ እንዲሰጠው በደብዳቤ ማሳሰቡን ሪፖርተር ከምንጮቹ እንደተረዳ ዘግቧል። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ታጣቂዎች በፈጸሙት ጥቃት በመንገድ ግንባታ ስራ ተሰማርተው የነበሩ 10 ሰዎች መገደላቸው ተነገረ። ጥቃቱ በዞኑ ሜታ ወልቂጤ ወረዳ ሎያ ጎዳኔ ቀበሌ ውስጥ ረቡዕ ሰኔ 9 2013 ዓ.ም ምረት አመሻሽ 12 ሰዓት አካባቢ እንደተፈጸመ የምዕራብ ሸዋ ዞን አስተዳዳሪ አቶ ዲሪርሳ ዋቁማ ተናግሯል። አቶ ዲሪርሳ አክለውም በታጣቂዎቹ ጥቃት የተገደሉት የፌደራልና የኦሮሚያ መንገዶች ባለስልጣን ባለሙያ የሆኑት 9 ሰዎችና የቀበሌው ነዋሪ የሆነች አንዲት ሴት መሆናቸውን ገልጸዋል። ጥቃቱን በተመለከተ ቢቢሲ ያናገራቸው የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር አቶ ሀብታ ተገኝ በበኩላቸው የባለስልጣኑ ባልደረቦች የሆኑ 10 ሰዎች በታጣቂዎቹ በተተኮሰ ጥይት መገደላቸው ተረጋግጧል። አቶ ሀብታሙ ችግሩ ተከስቷል፣ ገና ዝርዝር መረጃ የለንም፣ ነገር ግን ጥቃቱ የተፈጸመው ምዕራብ ሸዋ አካባቢ ሜታ ወልቂጤ በተባለ ቦታ ላይ ነው ሲሉ ገልጸዋል። ሰራተኞቹ የኢትዮጵያ መንገዶች ባለስልጣን የዓለም ገና ኢንዱስትሪ ባልደረቦች ሲሆኑ የተበላሸ መንገድ ጠግነው አመሻሽ ላይ ሲመለሱ ታጣቂዎች መኪናቸውን አስቆመው እንደገደሏቸው ዘገባው አመልክቷል። በመቀሌ ከተማ 400 ኩንታል የእርዳታ እህል ወደ ግለሰብ መጋዘን ሲራገፍ መያዙ ተሰማ። መነሻውን ከጅቡቲ ያደረገ ነበር የተባለው የእርዳታ እህል በቀጥታ መቀሌ አዋሽ ተብሎ ከሚጠራው መጋዘን መራገፍ ሲኖርበት በሁለት ግለሰብ መጋዘኖች ሲራገፍ በህብረተሰቡ ጥቆማ እንደተያዘ ተገልጿል። ከእርዳታ እህሉ ጋር የተሽከርካሪው ሹፌርና ረዳቱን ጨምሮ የመጋዘኑ ባለቤቶች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ተብሏል። በመቀሌ ሰሜን ክፍለ ከተማ ላጬ ተብሎ በሚጠራው አካባቢ በሁለት መጋዘኖች ሲራገፍ የተያዘው የእርዳታ እህል ትላንት ማምሻውን የገባ እንደሆነም የኢሳት የመረጃ ምንጮች ተናግረዋል። እስካሁን በትግራይ ክልል ከሳምንት በፊት በወጣ አንድ ሪፖርት ባለፉት ጥቂት ወራት ከ4400 በላይ የእርዳታ ስንዴ ለመሸጥ ሲንቀሳቀሱ የነበሩ ግለሰቦች በቁጥጥር ስር መዋላቸውም ታውቋል።
በሰሜን ሸዋ የሸዋ ሮቢት እንዲሁም በኦሮሞ ብሔረሰብ አስተዳደር የጅሌ ጥሙጋ ነዋሪዎች በአካባቢው ተፈጥሮ የነበረውን ግጭት ለማረጋጋት የሚያስችል እርቀ ሰላም አካሄዱ። እርቀ ሰላሙ በሃይማኖት አባቶችና በሀገር ሽማግሌዎች ቃለ መሐላ ታስሮ መጠናቀቁን የሸዋ ሮቢት ከተማ ኮሙኒኬሽን ጽፈት ቤት የላከልን መግለጫ ያመለክታል። እርቀ ሰላሙ ዘላቂነት እንዲኖረው ከምንጊዜውም በላይ የአካባቢው ማህበረሰብ በአብሮነትና በወንድማማችነት መስራት እንደሚገባቸውም ተገልጿል። የሸዋ ሮቢት ከተማ አስተዳደር ለህዝብ ለህዝብ ግንኙነቱና ለእርቀ ሰላሙ አስተዋጽኦ ለነበራቸው የሀገር ሽማግሌዎችና የሀገር መከላከያ ሰራዊት አባላት የምስጋናና የስጦታ ሽልማት ማበርከቱንም ዘገባው አመልክቷል። ሰላም በቀላሉ የሚገኝ አይደለም። ሰላም ሙታወዳ ነው። ሰላም መሰናከያ ነው። ሰላም እንቅፋት አለው። ሰላም በመጨረሻ ግን አሸናፊ ነው። ስለዚህ አሸናፊ ከፍ ያለ ሞራል እንዲሰጡ እጠይቃለሁ። ሰላም የፈለጋችሁ ሰላም የጠማችሁ በሰላም በመኖር የምትመኙ ከሰላም ውጭ አጀንዳ የሌላችሁ ሰርታችሁ በሰላም ቤታችሁ መግባት የምትፈልጉ ልጆቻችሁ በሰላም እንዲማሩ የምትፈልጉ ገበያ ገብታችሁ ሸምታችሁ ገዝታችሁ ሽጣችሁ በሰላም ወደ ቤታችሁ መመለስ የምትፈልጉ ሰላም ወደር የለሽ ተፈላጊ የአርሶ አደሩ የዕለት ተዕለት ምግቡ ነው። ወንጀለኞችም የሰላም ተጠቃሚ ናቸው። ሰላሙን እንድትጠቀሙ የሰላሙ ባለቤት እንድትሆኑ ወደ ሰላሙ እንድትገቡ። ነገር ግን ያጠፋችሁ ጥፋት መርዝ ነው። ያጠፋችሁ ጥፋት አይመጥናችሁ። የአማራ ሕዝብን አይመጥንም። የኦሮሞ ሕዝብን አይመጥንም። የኢትዮጵያ ሕዝብን አይመጥንም። የኢትዮጵያ ብሔር ብሔረሰቦችን አይመጥንም። ስለዚህ ወደሚመጥን መድረክ ወደ ሰላሙ መድረክ እንድትገቡ በገዛ እጃችሁ እጅ እንዲሰጡ እየጠየቁ በገዛ እጃችሁ እጅ ካልሰጣችሁ የጸጥታ ኃይሉ ተከታትሎ እናንተ የገባችሁበት ጉድጓድ ገብቶ የሄዳችሁበት ሄዶ እኛ የጸጥታ አካላት እናንተ የምትገቡበትን የማንገባበት ጉድጓድ የለምና ማምለጥ ስለማችሁ በሕግ ቁጥጥር ስር ስላላችሁ በሕግ መነጽር ስር ስላላችሁ በገዛ እጃችሁ አስቀድማችሁ እጅ እንዲሰጡ እየጠየቁ እጅ ያልሰጣችሁት በኃይል ከያዝን ግን ወንጀሉ የሚከብድባቸው መሆኑን እንድትገነዘቡና በሰላም ወደ ቤታችሁና ወደ ሕግ እንድትቀርቡ ጥሬን ማቅረብ እፈልጋለሁ። ከስራዊ በማንኛውም ሰዓት በክብር እንድንመዘገብ እንጠይቃለን። ቅላውና የእናንተ ብቻ ሳይሆን የኢትዮጵያ ሕዝብ እርቅ ነው። ስለሆነ በጣም ደስ ብሎኛል። እንኳን ደስ አላችሁ። በጅቡቲ የሚገኘውና ከስድስት አስርት ዓመታት በላይ አገልግሎት ሲሰጥ የቆየው ታሪካዊውን የኢትዮጵያ ኤምባሲ በልዩ ሁኔታ ለማደስ ስምምነት ተፈረመ። ከ1958 እስከ 1996 ዓ.ም ድረስ የኢትዮጵያ ኤምባሲና ቆንጽላ ጽህፈት ቤት ሆኖ ሲያገለግል የቆየውን ህንፃ ታሪካዊ ይዘቱን ሳይለቅ የኢትዮጵያን ገጽታ በሚያስተዋውቅ መልኩ ልዩ እድሳት ለማድረግ የሚያስችል ስምምነት ሰነድ በጅቡቲ የኢትዮጵያ ኤምባሲና በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን መካከል ተፈርመዋል። በጅቡቲ የስራ ጉብኝት እያደረጉ የሚገኙት የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ በፊርማ ስነስርዓቱ ላይ መገኘታቸውም ታውቋል። በጅቡቲ የሚገኘው ሚስዮን ከህንፃው በሚያገኘው ገቢ ራሱን የማስተዳደር አቅም የሚፈጥር ሲሆን የመንግስትን የውጭ ምንዛሬ ወጪን ለመቀነስ ከፍተኛ ጥቅም እንደሚኖረውም ከውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመለክታል።
በአፍሪካ ሶስተኛው ዙር የኮቪድ-19 ወረርሽኝ በመከሰቱ በአፋጣኝ ተጨማሪ ክትባት እንደሚያስፈልግ የዓለም ጤና ድርጅት አስታውቋል። በአህጉሪቱ በኮሮና የተያዙ ሰዎች ቁጥር ከ5 ሚሊዮን በላይ መድረሱና 7 ሀገራት ደግሞ አስቀድመው ያገኙት ክትባት እንዳለቀባቸው የዓለም የጤና ድርጅት ገልጿል። ወረርሽኙን ለመቆጣጠር ለአፍሪካ ተጨማሪ የኮሮና መከላከያ ክትባት በአፋጣኝ ማሰራጨት አስፈላጊ መሆኑን ነው የተጠቆመው። አፍሪካ አሁን በሚሊዮኖች የሚቆጠሩ የኮሮና መከላከያ ክትባት የሚያስፈልጋት ሰዓት ላይ ትገኛለች ብለዋል የዓለም የጤና ድርጅት የአፍሪካ ሪጅናል ዳይሬክተር ማቲዶሶ ሞቲ። በአፍሪካ ከሚገኙ 54 ሀገራት መካከል ኢትዮጵያን ጨምሮ ደቡብ አፍሪካ፣ ሞሮኮ፣ ቱኒዚያ እና ግብጽ የኮሮና ቫይረስ በከፍተኛ መጠን የተስፋፋባቸው ሀገራት ናቸው ብለዋል ተቋሙ። ዩጋንዳ እና ናሚቢያ ለሶስተኛ ጊዜ ኮቪድ-19 ወረርሽኝ እየተጠቁ እንደሚገኙም ነው የዓለም የጤና ድርጅት የአፍሪካ ሪጅናል ዳይሬክተር ማቲዶሶ ሞቲ ያሳሰቡት። የኮሮና ቫይረስ ወረርሽኝ ከተከሰተበት ጊዜ ጀምሮ በአፍሪካ የ136,030 ሰዎች ህይወት ማለፉን አስታውሶ የዘገበው ቢቢሲ ነው። ዜና ረፍት። የቀድሞ የዛምቢያ መሪ ኬኔት ካውንዳ በ97 ዓመታቸው ማረፋቸው ተሰማ። የመጀመሪያው የዛምቢያ ፕሬዝዳንትና በሀገሪቱ የነጻነት ትግል ወቅት ቁልፍ ሰው የነበሩት ኬኔት ካውንዳ በ97 ዓመት እድሜያቸው ማረፋቸውን ቤተሰቦቻቸው አስታውቀዋል። ካውንዳ ሰኞ ዕለት በሳምባ ህመም ምክንያት በዋና ከተማ ሉሳካ ውስጥ ወደሚገኝ ሆስፒታል ገብተው የነበረ ሲሆን ሐሙስ ከሰዓት በኋላ ህይወታቸው ማለፉ ተነግሯል። የቀድሞ ፕሬዝዳንት ረዳቶች የካውንዳ ሞት ምክንያት ኮሮና ቫይረስ እንዳልሆነ ተናግረዋል። ኬኔት ካውንዳ በአውሮፓውያኑ በ1950ዎቹ የሰሜን ሮዴሺያ የነጻነት እንቅስቃሴ የተባለውና ዛምቢያን ከብሪታንያ ነጻ ለማውጣት በሚታገለው ቡድን ውስጥ ዋነኛ ሰው ነበሩ። እንደ አውሮፓውያን አቆጣጠር በ1964 የዛምቢያ ነጻ መውጣትን ተከትሎ ካውንዳ የሀገሪቱ የመጀመሪያው ፕሬዝዳንት በመሆን ለ27 ዓመታት እንደመሩ የቢቢሲ ዘገባ ያመለክታል። የተወደዳችሁ ተመልካቾቻችን፣ ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱ ዜና በዚሁ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መቤት አክሊሉ ነበርኩኝ። ጤና ይስጥልኝ።